የሰው ልጆችን ሁሉ በየትኛውም የኑሮ ደረጃ ያሉትን ጭምር ሊያጠቃ የሚችል የኮሮና ቫይረስ ይበልጡኑ ኑሯቸውን በጎዳና ላይ ያደረጉ ዜጎችን እንደሚያጠቃ ግልጽ ነው። የአኗኗራቸው ሁኔታም ለዚሁ ያስገድዳል። በስፋት የጎዳና ተዳዳሪዎች የሚታዩበት የአዳማ ከተማ አስተዳደርም የጎዳና ተዳዳሪዎችን ለቫይረሱ እንዳይጋለጡ ለማድረግ ከነበሩበት ጎዳና በማንሳት በማዕከል እንዲሆኑ አድርጓል። በጎዳና ላይ ያደረጉ ኑሯቸውን ከ18 ዓመት በታች የሆኑ ህጻናት ወደ 120 የሚሆኑ በዚሁ ሰሞን አንስተን ቀድሞ ያዘጋጀነው ቦታ አለ። እዛው እንዲገቡና ምግብም እዛው እንዲሰጣቸው፣ አንዳንድ ስልጠናዎችም እዛው እንዲሰጣቸው ያደረግንበት ሁኔታ አለ። በከተማዋ የጎዳና ተዳዳሪዎች እንዲቆዩበት የተደረገውን ማዕከል በተመለከትንበት ወቅትም አመታትን በአስቸጋሪ ሁኔታ ያሳለፉ ጎዳናን ቤታቸው ያደረጉ በተለይ ከ18 ዓመት በታች የሆኑ ሴቶችና ህጻናትን ጨምሮ በርከት ያለ ቁጥር ያላቸውን የጎዳና ተዳዳሪዎችን ተመልክተናል። በዚህ ማዕከል እንዲገቡ ሲደረግም ቅድሚያ ከኮሮና ቫይረስ መከላከል ቢሆንም የጎዳና ተዳዳሪ የነበሩት ግን ሌላም ለውጥ አይተናል ይላሉ። ብርድ አለ፣ ምን አለ እና ማስትሽ በምንሰብሰብ ደግሞ ራሳችንን ሁሉ አናቅም ነበረ። ሁለተኛ ነገር ደግሞ እዚህ በመግባታችን ሁላችንም ደስተኛ ሆነናል። ምክንያቱም ከዛ ከችግር ከጨለማ ህይወት ወደ ብርሃን ህይወት ስለገባን ደስ ብሎናል። በጎዳና ላይ በጣም ቆይተናል። እኔም ጓደኞቼም ረጅም ጊዜ ነው፣ ግን እዛ ካለው ይልቅ አሁን ትልቅ በጣም ትልቅ ለውጥ አለው። በጣም የሰው ልጅ ማንኛውም ሰው እንደዚህ አልተፈጠረም። እኛ ማለት ብዙ ሰው እንደዚህ አይቶን ነገን ማናይ የሆነ አላማ የሌለን ገና ለገና እሱ ስለተጠቀምን ብቻ ሁሌ እንደወደቀን ምንቀር ይመስለዋል። ግን በእኛ ልብ ውስጥ ማለት ትልቅ ተስፋ አለ፣ በጣም ትልቅ ተስፋ። ማንኛውም ዛፍ እንኳን ተክለሽ እንደዚህ አይበቅልም። ሰው ከደገፈ ነዋ። ሰው ቢደግፈን እኛ ምንም ነገር የማድረግ ችሎታ ያለ ልጆች ነን እና አሁን ሰው እየደገፈን ግን መጀመሪያ የተሻለ ውስጥ ነው። በጣም ብዙ ለውጥ አይተናል። ምን አይነት ለውጥ? እዛ እያለን ምን በለው የሰው ትራፊ ነው። እዚህ ግን ገብተን በስነ ስርዓት ቁጭ ብለን እንደ ማንኛውም ህብረተሰብ ትንትን ተብለን ተመክረን እንመከራለን፣ ቁጭ እንላለን። ጧት ጧት እየተነሳንም እዛች ጋር ጧት ተነስተን ለሱሳችን ነበር የምንሮጠው። እዚህ ግን ገብተን ሌሊት ተነስተን ለስራ ለስፖርት ነው እንትን እንሯሯጣለን። በዚህ ማዕከል እንዲሆኑ የተደረገበት ዋነኛው ምክንያት ዜጎች ናቸውና በቫይረሱ እንዳይጎዱ ለማድረግ ታስቦ በመሆኑ በዚህም የቫይረሱ መተላለፊያ መንገዶችን እንዲረዱ እነርሱም እንዲጠነቀቁ እንዳስቻላቸው ነግረውናል። ሊከብድ ይችላል። እምትወጂውን ጓደኛ ርቀሽ ለመኖር ካጠገብሽ የሆነ ራቅልኝ ባልልኝ ለማለት ሊከብድ ይችላል። ግን የህይወት ጉዳይ ነው። ማለትም እሱ ሲኖር ነው አንቺ የምኖሪው፣ እኔ ስኖር ነው ሌላውም የሚኖረው። ስለዚህ ሌላው እንዲኖር ከፈለጉኝ ግዴታ እኔ መኖር አለብኝ። እኔ ሌላው እንዲኖር ስል ደግሞ ማድረግ ያለብኝ ማድረግ መቻል አለብኝ ማለት ነው። ስለዚህ ሁሉም ያን ነገር ቢያደርግ ቢጸልይ፣ ንጽህናውም ደግሞ ከምንም በላይ ለኮሮና ሳይሆን ለወደፊት የሚወትም ጠቃሚ ስለሆነ ንጽህናውን ቢጠብቅ ተገቢ ነው ብዬ አስባለሁ። መክሮናል እና ማስተምረውናል። እዚህ ከመጣው እዛ በፊት እጄን አልታጠብም እኔ። ችግር የለውም አበሻን ጀርማ አይገለውም ብዬ ነው የምበለው። እዚህ ከገባው ግን እጄን ታጥቤ ተጽዳጅ ተራርቄ ነው የምቀመጠው ማለት ነው። እዚህ የኮሮና ቫይረሱ እኛ መራ እንትን ማለት ያለብን መጠንቀቅ ያለብን ራሳችንን ከትንፋሽ ከሰው ጋር እንደዚህ ተራርቀን በየሁለት ሜትር ቁጭ እንድንል። የጎዳና ተዳዳሪዎች ያሉበት ማዕከል ከኮሮና ቫይረስ የተጠበቀ እንዲሆንም የተለያዩ ተግባራት እየተከናወኑ ነው ያሉት የከተማዋ ከንቲባ አቶ አሰግድ ጌታቸው የሚያስፈልጋቸው በተለይም ምግብ እንዲደርሳቸው ባለሀብቱን በማስተባበር እየተሰራ እንዳለም ነግረውናል። የከተማችን ባለሀብቶች ሰፊ እንቅስቃሴ ነው ያደረጉት። እንደሚታወቀው በከተማችን በርካታ የጎዳና ላይ ኑሮ የሚኖሩ ሰዎች ነበሩ። እነዚህ ሰዎች ከጎዳና አንስተን አንድ ትምህርት ቤት ውስጥ እንዲጠለሉ ያደረግንበትና ቁርስ፣ ምሳ፣ እራት ባለሀብቶች በየጊዜው ፈረቃ አውጥቶ ራሳቸው የሚመግቡበት ሁኔታ ነው ያለው።